السلام عليكم ورحمة الله وبركاته አዳዲስ እስላማዊ ዳዋዎች ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ Subscribe ያድርጉ የደውል ምልክቱንም ይጫኑ السلام عليكم ورحمة الله وبركاته ودي አሊف ፕሮግራም ተከታታዮች በዛሬው እንደተለመደው ታሪክ እናቀርብላችኋለን የዛሬው ታሪክ የምናደርገው የሀበሻው ሙጃሂድ ነው እንድናቀርብላችሁ የምትፈልጉት ታሪክ ወይንም ፕሮግራም ካላችሁ ኮሜንት ወይንም በአድሬሳችን እንዲሁም በስልክ ቁጥር ልትልኩልን ትችላላችሁ አብራችሁን ሁኑ እውቀት እስከ አፍንጫው የሞላቸው ጸባየ ሰናይ አርቆ አሳቢ ለሊቱን በሰላት ቀኑን በጾም የሚያሳልፉ ድንቅዬ ሰው ሀጂ በሽር አሊ ከአባታቸው አሊ ሃይደርና ከእናታቸው ራህማ አደም በወሎ ክፍለ ሀገር በየጁ አውራጃ የተወለዱ ብርቅዬ ሙጃሂድ ገና በልጅነት እድሜ ቁርአንን በጭንቅላታቸው ሸምድደዋል የሐነፈይን መዝሐብና የአረብኛ ሰዋሰውን ጥቂት አድርገው በልተውታል በሐጅ ውቀታቸውም እይቱታን ያገተረፉ ጀግና ነበሩ አቢድና አሊም ብቻ አልነበሩ ሙጃሂድም ነበሩ ሐጂ በሽር አሊ ድናቸው ሲደፈር ራሳቸውን መቆጣጠር አይችሉም ነበር አይናቸውም በንዴት ይቃላል በዘመነ ቀዳማዊ ኃይለ ሥላሴ ጊዜ 3 ጊዜ ጂሃድ አውጅተው ተጋጥመዋል ለካፊር መንግስት እሽሩሩ ማለት ሰልችቶኛል እስኪ ወንድ ልጅ ሞት እንሞታሉና አሊሞችን አሰባስበው ተወያዩ ከዚህም ሰራዊት መላመኑና ጂሃድ ዘመቱ በትግራይ አውራጃ መሆኒ በተባለ ቦታ ላይ ተጋጠሙ የተዘጋጀው የካፊር ሰራዊት በእጅጉ የገዘፈ ቢሆንም የቻሉትን ያህል ተዋክተው ሰራዊታቸውን ይዘው ወደ ጫካ ገቡ ንጉሱም የነዚህን ቃልቻ እጁን ይዞር ላመጣልኝ ስልጣንም ሽልማትም አለው አለ ሐጂ በሽር ለመያዝ ማደን ጀመሩ ሐጂ በሽርም በየገደሉ ይያደሩ እያዋሉ 3 አመትን አስቆጠሩ እንደገና ከሌሎች ሰዎች ጋር ቃል ተጋቡና አሁንም ሰራዊት ማዘጋጀት ያዙ እኔ ድል አይደለም አላማዬ ይላሉ ይህንን የተወደደ የጂሃድ ኢባዳ ሊያልፈኝ አይገባም ወይ ያልዘመተ ወይ ለመዝመት ንያ ሳይኖረ የሞተ የሙናፊቅነትን አማማት ሞተ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም እኔ እንዴት ከዚህ ካፊር መንግስት ላይ ሰላም ምጽ እንድትቀራለው ነበር መልሳቸው ሁሌ አሁንም ወታደራዊና አዛመቱና ጣላት ድብቅ መጡት የገደሉትን ገደሉ የማረኩትን ማረኩ ግን ድሉ አልቆየም ካፊሮች እርዳታ ጠየቁ ተላከላቸው ተጨማሪ የሌለው የሐጅ ሰራዊት ተሸነፈ ሸሂድ የሆኑትም ሆኑ የተረፉትም አመለጡ ሐጂ በሽርም ተያዙ አዲስ አበባ እስር ቤት ታሰሩ ዓለም በቃኝ የሚባል እስር ቤት ለ3 አመት ሲሰቃዩ ከቆዩ በኋላ የሞት ፍርድ ተፈረደባቸው ይህ የሞት ፍርድ ነበር ልባቸውን በደስታ ያናወጠው በቃ የምንመኘው ሞት ይህ ነው አይደል እንዴ አሏቸው የሞት ፍርዱ ቅጣት የሚጸናው የዙፋን ችሎት በሚባለው የዳኝነት ስልጣን ሲወሰንበት ነውና ሐጂ ከንግዙ ፊት ቀረቡ ሐጂ ተጠየቁ ይህንን ሁሉ ዝግጅት ስታደርግ የነበረው መንግስትን ለመገልበጥ ነው ተባሉ እንሳቸውም እኔ ፍላጎቴ አልጋ ሳይሆን ሃይማኖቴ የሚያዩን የጂሃድ ግዴታዬን ለመወጣት ነው የሚል ድንቅ ምላሽ መለሱ ሐጂ ተጠየቁ የሞት ፍርድ ተፈርዶብሃል ይህስ እንዴት ታየዋለ ተብለው ችሎቱ ላይ ተጠየቁ ሐጂ አላህ የፈጠረኝ የመሞቻዬን ጊዜና ቦታ ሁኔታ ወስኖ ነው ዘላለማዊ አድርጎም አልፈጠረኝም የአላህ ውሳኔ ደግሞ በእናንተ ምክር ቤት የሚወሰን አይደለም እንዲህ ስልጣን መኖራችሁን ባቅማ አላምጻችሁም ነበር የጀግና ንግግር ይህ ንግግር የሰማው ዳኛ ከመቀመጫው ተነሳና እኛ በዚህ ሰውዬ ላይ የሞት ፍርድ የመፍረድ አቅሙ የለንምና በነፃ ለቀናቸዋል ለሚመለከተው አካል ደብዳቤ ጻፉና በነፃ ይፈቱ ተብሎ ወሰነ
እስካፍንጫው የታጠቀን ኃይል በመስበሃ ሊወጉ ነው እንዴ ይያሉ ያሾፉባቸው ሁሉ ጀግንነታቸውን ሲመለከቱ አፈሩ። ያ ጀግና ትውልድ አሁንኛን አፈራ። ከካፊር ጉያ የማንጠፋ ጫምላቆቹን ተክቶ አለፈ። ከካፊር ላይ ሬሳነን እርስ በርሳችን አንበሳ ሆነን እንበላላ ይዘናል። የሰፈር ጎረምሳ ሴታ ማላዩ ኡስታዝ ተብዬ ሁሉ ነውኩ እነዚህን የእስላም ዘቦች አፉን ሞልቶ የሚሳደበው። አላህ መርካም ስራቸውን ይውደድላቸው። እውቀት እስከ አፍንጫው የሞላቸው ጸባየ ሰናይ አሪቆ አሳቢ ለሊቱን በሰላት ቀኑን በጾም የሚያሳልፉ ድንቅዬ ሰው ሀጂ በሽር አሊ ከአባታቸው አሊ ሃይደርና ከእናታቸው ራህማ አደም በወሎ ክፍለ ሀገር በየጁ አውራጃ የተወለዱ ብርቅዬ ሙጃሂድ ገና በልጅነት እድሜ ቁርአንን በጭንቅላታቸው ሸምድደዋል። የሐነፈይን መዝሐብና የአረብኛ ሰዋሰውን ጥቅቅ አድርገው ወልተውታል። በሐጅ እውቀታቸውም እይቱታን ያገተረፉ ጀግና ነበሩ። አቢድና አሊም ብቻ አልነበሩ፣ ሙጃሂድም ነበሩ። ሐጂ በሽር አሊ ድናቸው ሲደፈር ራሳቸውን መቆጣጠር አይችሉም ነበር። አይናቸውም በንዴት ይቀላል። በዘመነ ቀዳማዊ ኃይለ ሥላሴ ጊዜ 3 ጊዜ ጂሃድ አውጅተው ተጋጥመዋል። ለካፊር መንግስት እሽሩሩ ማለት ሰጅቶኛል፣ እስኪ ወንድ ልጅ ሞት እንሞት አሉና አሊሞችን አሰባስበው ተወያዩ። ከዚህም ሰራዊት መለመኑና ጂሃድ ዘመቱ። በትግራይ አውራጃ መሆኒ በተባለ ቦታ ላይ ተጋጠሙ። የተዘጋጀው የካፊር ሰራዊት በእጅጉ የገዘፈ ቢሆንም የቻሉትን ያህል ተዋክተው ሰራዊታቸውን ይዘው ወደ ጫካ ገቡ። ንጉሱም የነዚህን ቃልቻ እጁን ይዞ ላመጣልኝ ስልጣንም ሽልማትም አለው አለ። ሀጂ በሽርን ለመያዝ ማደን ጀመሩ። ሀጂ በሽርም በየገደሉ እያደሩ እየዋሉ 3 ዓመትን አስቆጠሩ። እንደገና ከሌሎች ሰዎች ጋር ቃል ተገቡና አሁንም ሰራዊት ማዘጋጀት ያዙ። እኔ ድል አይደለም አላማዬ ይላሉ። ይህንን የተወደደ የጂሃድ ኢባዳ ሊያልፈኝ አይገባም። ወይ ያልዘመተ ወይ ለመዝመት ንያ ሳይኖረው የሞተ የሙናፊቅነትን አሟሟት ሞተ እያሉ ነቢዩ ሰለላሁ ዐለይሂ ወሰለም እኔ እንዴት ከዚህ ካፊር መንግስት ላይ ሳላምጽ እንድትቀራለው ነበር መልሳቸው ሁሌም። አሁንም ወታደራዊና አዛመቱና ጠላት ድብቅ መቱት። የገደሉትን ገደሉ፣ የማረኩትን ማረኩ። ግን ድሉ አልቆየም። ካፊሮች እርዳታ ጠየቁ፣ ተላከላቸው። ተጨማሪ የሌለው የሐጅ ሰራዊት ተሸነፈ። ሸሂድ የሆኑትም ሆኑ የተረፉትም አመለጡ። ሐጂ በሽርም ተያዙ። አዲስ አበባ እስር ቤት ታሰሩ። ዓለም በቃኝ የሚባል እስር ቤት ለ3 ዓመት ሲሰቃዩ ከቆዩ በኋላ የሞት ፍርድ ተፈረደባቸው። ይህ የሞት ፍርድ ነበር ልባቸውን በደስታ ያናወጠው። በቃ የምንመኘው ሞት ይህ ነው አይደል እንዴ አሏቸው። የሞት ፍርዱ ቅጣት የሚጸናው የዙፋን ችሎት በሚባለው የዳኝነት ስልጣን ሲወሰንበት ነውና ሐጂ ከንግዙ ፊት ቀረቡ። ሐጂ ተጠየቁ፣ ይህንን ሁሉ ዝግጅት ስታደርግ የነበረው መንግስትን ለመገልበጥ ነው ተባሉ። እንሳቸውም እኔ ፍላጎቴ አልጋ ሳይሆን ሃይማኖቴ የሚያዩን የጂሃድ ግዴታዬን ለመወጣት ነው የሚል ድንቅ ምላሽ መለሱ። ሐጂ ተጠየቁ፣ የሞት ፍርድ ተፈርዶብሃል፣ ይህስ እንዴት ታየዋለህ ተብለው ችሎቱ ላይ ተጠየቁ። ሐጂ አላህ የፈጠረኝ የመሞቻዬን ጊዜና ቦታ ሁኔታ ወስኖ ነው፣ ዘላለማዊ አድርጎም አልፈጠረኝም። የአላህ ውሳኔ ደግሞ በእናንተ ምክር ቤት የሚወሰን አይደለም። እንዲህ ስልጣን መኖራችሁን ባቅማ አላምጻችሁም ነበር። የጀግና ንግግር። ይህ ንግግር የሰማው ዳኛ ከመቀመጫው ተነሳና
እኛ በዚህ ሰውዬ ላይ የሞት ፍርድ የመፍረድ አቅሙ የለንምና በነፃ ለቀናቸዋል። ለሚመለከተው አካል ደብዳቤ ጻፉና በነፃ ይፈቱ ተብሎ ወሰነ። እስከ አፍንጫው የታጠቀን ኃይል በምስቡሃ ሊወጉ ነው እንዴ እያሉ ያሾፉባቸው ሁሉ ጀግንነታቸውን ሲመለከቱ አፈሩ። ያ ጀግና ትውልድ አሁን እኛን አፈራ። ከካፊር ጉያ የማንጠፋ ጫምላቆቹን ተክቶ አለፈ። ከካፊር ላይ ሬሳ ነን። እርስ በርሳችን አንበሳ ሆነን እንበላላ ይዘናል። የሰፈር ጎረምሳ ሴት አማላዩ ኡስታዝ ተብዬ ሁሉ ነው እኮ እነዚህን የእስላም ዘቦች አፉን ሞልቶ የሚሳደበው። አላህ መልካም ስራቸውን ይውደድላቸው። የፕሮግራማችን ተካፋዮች፣ የዛሬ ፕሮግራማችን ይሄን ይመስል ነበረ። ፕሮግራሞቻችን ከተመቻቹ ፔጃችንን ላይክ እና ሰብስክራይብ እንድታረጉልን በአክብሮት እንጠይቃለን። በቀጣይ ፕሮግራም እስክንገናኝ ድረስ አላህ ይጠብቀን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ እስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ ሰብስክራይብ ያድርጉ፣ የደውል ምልክቱንም ይጫኑ።